አክብሮታዊ ሰላምታችን በእያላችሁበት ይድረስ ብለናል። ውድ የኖህ ሚዲያ ቤተሰቦቻችን እንደምን አላችሁ? ኖህ ሚዲያ በዛሬ ዝግጅቱ በሚከተሉት አባይት ርዕሰ ጉዳዮች ዙሪያ መረጃዎችን ወደ እናንተ ለማድረስ ዝግጅቱን አጠናቆ በቻናሉ ሞገር ላይ ተገኝቷል። መረጃዎቻችንን ላይክ፣ ኮሜንት እና ሼር እያደረጋችሁ አብራችሁ እንድትቆዩ፣ ለኖህ ሚዲያ ቤተሰብ አዲስ ከሆናችሁ ደግሞ ሰብስክራይብ የሚለውን በመጫንና የደወል ምልክቱን በመንካት ብቻ በሚዲያችን የሚተላለፉ ትኩስና ወቅታዊ መረጃዎችን እንዲሁም ሌሎች እጅግ አዝናኝና አስተማሪ ፕሮግራሞችን በፍጥነት ማግኘት እንደምትችሉ ለመጠቆም እንወዳለን። የህዝባዊ ወያነ ሐርነት ትግራይ ህወሓት ወታደራዊ ጉዞ ቀጥሏል። የኢትዮጵያ መንግስት በውድቀት ዋዜማ ላይ ነው ሲል ህወሓት ያወጣውን መግለጫ የኢትዮጵያ መንግስት ውድቅ አደረገ። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ትናንት ባሰራጩት መግለጫ የትግራይ ኃይሎች ወታደራዊ እንቅስቃሴ የመጨረሻ ግብ በትግራይ ላይ ወንጀል የፈጸሙ አካላትን ለፍርድ ማቅረብ፣ ለደረሰው ውድመት ካሳ መጠየቅ የሚሉትን ጨምሮ የትግራይን ህዝብ ለማጥፋት የተካሄደ ሲሉ በድጋሚ አንስተዋል። ዶክተር ቢቂላ ሁሬሳ በጠቅላይ ሚኒስትር ጽፈት ቤት የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ ሚኒስትር በተለይ ለዶች የበለ እንደተናገሩት ውሃት የደረሰበትን ሽፈት ለመሸፋፈን ባገኘ ሁሉ አጋጣሚ እየሰራ ነው። እንግዲህ አንድ የአሸባሪ ቡድን አስተባባሪ ጄኖሳይድ ተፈጽሟል፣ ሰብአዊ መብትን ተፈጽሟል፣ የትግራይ ህዝብ የዘር ጭፍጨፋ ደርሶበታል ብሎ የሚናገረው እንደ የፕሮፓጋንዳ መሳሪያ አድርጎ ህዝብን ለማነሳሳትና አሁንም ተጨማሪ ወጣቶች ወደ ግንባር እየሄዱ እንዲረግፉ ለማድረግ ነው። በጦርነት ውስጥ እንዲህ አይነት ነጭ ውሸት የሚጠቀሙ አሸባሪዎች በዓለም ላይ ታይተዋል። በተለያዩ የአፍሪካ ሀገሮችም የሌሎች ሀገሮችም በስፋት ታይተዋል። የተባበሩት መንግስታት ድርጅት ለኢትዮጵያ የ40 ሚሊዮን ዶላር እርዳታ ፈቀደ። የድርጅቱ የሰብአዊ ጉዳዮች ምክትል ጸሐፊና የአስቸኳይ ጊዜ እርዳታ አስተባባሪ ማርቲን ግሪፍትስ ገንዘቡ አሁን ላይ ባለው ግጭት ተጎጂ ለሆኑ ዜጎች የሚውል ነው ብለዋል። ከዚህ ባለፈም በደቡብ የሀገሪቱ ክፍል ለተከሰተው ድርቅ አስቀድሞ ምላሽ ለመስጠት ይውላልም ነው የተባለው። ከተለቀቀው ገንዘብ ውስጥ 25 ሚሊዮን ዶላሩ ከተባበሩት መንግስታት ማዕከላዊ የአደጋ ጊዜ ምላሽ ፈንድ የተገኘ ሲሆን ቀሪው በኢትዮጵያ ከሚገኘው የሰብአዊ እርዳታ ፈንድ ነው። ገንዘቡ በተለይም በትግራይ በአማራና አፋር ክልል የሚንቀሳቀሱ ረጂ ድርጅቶችን በማገዝ የሚደረገውን የህይወት አድን ስራ ለማገዝ እንደሚውል የድርጅቱ መረጃ ያመለክታል። በተጨማሪም በደቡባዊ ሶማሌና ኦሮሚያ ክልሎች በድርቅ ለተጎዱ አካባቢዎች ለቀንድ ካፕቶችና ለኗሪዎች የንጹህ መጠጥ ውሃ ለማቅረብና ውሃ ወለድ በሽታዎችን ለመከላከል እንደሚውልም ተገልጿል። በአማራ ክልል ሰሜን ወሎ ዞን የላሊበላ አካባቢ ነዋሪዎች ለከፋ ረሃብና በሽታ እንደተጋለጡና ብዙዎች እየሞቱ እንደሆነ ሰሞኑን ከስፍራው የመጡ ተፈናቃዮች ተናገሩ። ከላሊበላ ሰሜን ወሎ ዞን መቄት ከፈታኝ እግር ጉዞ በኋላ ከደረሱት ተፈናቃዮች መካከል አቶ ቸኮል ይርጋ እንደተናገሩት በላሊበላ የተከሰተው ረሃብ፣ ርዛት፣ በሽታና እንግልት እጅግ አስከፊ ነው። ተፈናቃዮቹ የዓለም ቅርስ የሆኑት የላሊበላ አብያተ ክርስቲያናት ለከፋ ጉዳት መዳረጋቸውንም ተናግረዋል። እንግዲህ እየመጣ ነው የማይችለውም እዛው በችግር ውስጥ ነው ያለው። የሆስፒታልና የተለያዩ የጤና አገልግሎቶች ተቋርጠው ነው የሚገኙት። ከዚህ ጋር ተያይዞ እንግዲህ በጣም በርካታ ተከታታይ መድኃኒት የሚወስዱ በሽተኞችም ያው ለሞት እየተዳረጉ መሆኑ ያው እኔ የማይነኝ እዛ እንግዲህ የምኖር እንደመሆኑ መጠን በርካታ ሰዎች በመድኃኒት እጥረት ምክንያት እየሞቱ ስለሆነ ዓለም አቀፉ ድርጅት በአስቸኳይ መድረስ ካልቻለ በጣም የከፋ ነው። ያው ከአቅም በላይ በሆነ ችግር ስለወጣው ዓለም አቀፉ ማህበረሰብ በአስቸኳይ መድረስ ካልቻለ እጅግ በጣም የከፋ ችግር ላይ ነው የሚወድቀው፣ በተለይ የላሊበላና አካባቢ ማህበረሰብ። የህወሓት ታጣቂ ቡድን የዓለም ቅርስ ከሆኑት የላሊበላ አብያተ ክርስቲያናት ውስጥ ሆኖ ከባድ መሳሪያ ስለሚተኩስ ቅርሱ ለከፋ ጉዳት እየተዳረገ በመሆኑ ዓለም አቀፉ የቅርስ ጥበቃ ተቋም ዩኔስኮ ሊታደገው እንደሚገባም ተናግረዋል። የላሊበላ አካባቢ ህብረተሰብ በቱሪዝም ህይወቱን እየመራ እንደነበረም ያስታወሱት ተፈናቃይ ቤተክርስቲያኑ አካባቢ ላይ እንደምታውቀው ባለፈው ከነሐሴ 30 ከጳጉሜ 4 በነበረው ጦርነት ላይ ከባድ መሳሪያ አስገብተዋል ሰዎች፣ የጁንታው ቡድን የዚህ ትግራይ ወራሪ ኃይል እና ከባድ መሳሪያ ከውስጥ ወደ ውጭ ነው እየተኮሱ የነበረው። ሞርተር አይነት ሽቃ እና የተለያዩ መድፎችን አስገብተው በከፍተኛ ንቅናቄ ቤተክርስቲያኑ አሁን አደጋ ውስጥ ነው የወደቀው። አካባቢው ላይ ቱሪዝም በመቆሙ ነዋሪው ለከፋ ሰብአዊ ቀውስ መጋለጡን መናገራቸውን የባህር ዳር ወኪላችን አለምነው መኮንን ከስፍራው ዘግቦልናል።
የውጭ ዜጎች ኢትዮጵያን ለቀው እንዲወጡ በአሜሪካና ጋራዎቿ ቢወተወቱም ለመውጣት የሚጋፋ ሰው አይታይም አሉ በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ፍጹም አረጋ። አምባሳደሩ ዋሽንግተን ከስፑትኒክ ጋር በነበራቸው ቆይታ እንዳስረዱት አዲስ አበባ እንዶትሮ አስተማማኝ ሰላም ያላት ጸጥታዋም የተጠበቀና ኑሮን በተለመደው መልኩ የቀጠለ በመሆኑ በአስቸኳይ ለቃችሁ ውጡ የሚለው ቅስቀሳ አልሰራም ብለዋል። በአዲስ አበባ ያሉ የውጭ ሀገራት ዜጎች ከተማዋን ለቀው የሚወጡበት አሳማኝ ምክንያት አለመኖሩንም አምባሳደሩ አስረድተዋል። አምባሳደሩ በሌሎች ሀገራት ችግር ሲፈጠር ይታይ እንደነበረው አይነት እንቅስቃሴ በኢትዮጵያ እንደሌለ ገልጸው የተለያዩ ሀገራት ዜጎች በአስቸኳይ ኢትዮጵያን ለቀው እንዲወጡ ላለፉት 2 ሳምንታት የተካሄደው ያልተቋረጠ ውትወታ አለመሳካቱን የተናገሩት ከተጣለው የአስቸኳይ ጊዜ አዋጅ ጋር በተያያዘ የኢትዮጵያ መንግስት በአዲስ አበባ ለሚገኙ የዲፕሎማሲው ማህበረሰብ አባላት የደህንነት ዋስትና መስጠቱን ያስታወሱት አምባሳደር ፍጹም አንዳንድ ሀገራት ዜጎች ለኢትዮጵያ ለቀው እንዲወጡ በመወትወት በሚፈጠረው ጫና ህዋትን ለመርዳት ጥረት ያደረጉ መሆኑንም ጠቁመዋል። ኢትዮጵያ ወደ ቀደመው ሰላማ ሙሉ ለሙሉ እንደምትመለስም አምባሳደሩ ጨምሮ መግለጻቸውን ይዘግባል። የተባበሩት መንግስታት ድርጅት በኢትዮጵያ ጦርነቱ እየተባባሰ ባለበት አካባቢዎች ለነፍስ አድን ሰብአዊ እርዳታ የሚሆን 40 ሚሊዮን ዶላር የእርዳታ ገንዘብ ድጋፍ መመደቡን ዛሬ አስታወቀ። የገንዘብ ድጋፉ ትግራይ ክልልን ጨምሮ በጦርነቱ በተጎዱ የሰሜን ኢትዮጵያ ክፍልና ድርቅ ለተከሰተበት ደቡባዊ ሀገሪቱ ክፍል አስቀድሞ ምላሽ ለመስጠት ታስቦ የተለገሰ መሆኑን የመንግስታቱ ድርጅት የእርዳታ ኃላፊ ማርቲን ግሬፌትስ ተናግረዋል። ነገር ግን በትግራይ ክልል የተፈጠረውን ቀውስ ለመደገፍ የሚያስፈልገውን የ350 ሚሊዮን ዶላር ድጋፍ ጨምሮ በመላው ኢትዮጵያ ለሚከናወኑ የሰብአዊ ድጋፍ ተግባራት የ1.3 ቢሊዮን ዶላር የገንዘብ ድጋፍ ክፍተት እንዳጋጠማቸው ኃላፊው በመግለጫቸው አሳስበዋል። በቅርቡ ወደ ኢትዮጵያ ተጉዘው የተመለሱት ግሬፌትስ እንደተናገሩት በሰሜን ኢትዮጵያ የሰብአዊ ቀውሱ ከጊዜ ወደ ጊዜ እየተባባሰ ሄዶ በሚሊዮን የሚቆጠሩ ሰዎች ህይወታቸው አደገኛ ጥርዝ ላይ ይገኛል ብለዋል። በመላ ሀገሪቱ መሰረታዊ ፍላጎቶች እየጨመረ በመምጣቱም ግሬፌትስ የገልጸው አስቸኳይ የሰብአዊ እርዳታ አቅርቦቱ የተመደበው ገንዘብ 25 ሚሊዮን ዶላሩ አዲስ ጥሬ ገንዘብ ከመንግስታቱ ድርጅት ማዕከላዊ የአደጋ ጊዜ ምላሽ ፈንድ የተገኘ መሆኑን ጠቁመዋል። የቀረው 15 ሚሊዮን ዶላር ደግሞ ተቀማጭነቱ ሀገር ውስጥ ካደረገ የሰብአዊ ረድኤት ገንዘብ አቅራቢ የተገኘ መሆኑን ግሬፌትስ አክለዋል። ገንዘቡ በትግራይ አማራና አፋር ክልሎች በግጭቱ ለተጎዱ ወገኖች ከለላና የነፍስ አድን ድጋፍ ይውላል ተብሏል። በጀርመን አራተኛው ዙር የኮሮና ወረርሽኝ ስርጭት ስጋት መደቀኑ ተነገረ። በሀገሪቱ የተዛማጅ በሽታዎች ጥናት ተቋም ዛሬ ይፋ እንዳደረገው በኮቪድ በሽታ ባለፉት 24 ሰዓታት 23607 ሰዎች ተይዘዋል። 43 ሰዎች ደግሞ በኮቪድ ሞተዋል። በአማካኝ በጀርመን ከመቶ ሺህ ነዋሪዎች መካከል 303 ሰዎች በኮቪድ በሽታ የተያዙ ናቸው። በዚህም ምክንያት ፖለቲከኞችና የሕክምና ባለሙያዎች የኮሮና መከላከያ ክትባት ያልወሰደ ዜጋ ሁሉ እንዲከተብ እየወተወቱ ነው። የኮሮና ክትባትን ያልወሰደ በህዝብ ማመላለሻ ትራንስፖርትና በብዙሃን መገልገያዎች እንዳይጠቀም ቁጥጥሩ እየጠበቀ ነው። ከቤታቸው ስራን መስራት የሚችሉ ዜጎች ሁሉ ዳግም ቤታቸው ለመቀመጥም እየተገደዱ ነው። በሌላ በኩል የኮሮና ክትባት ከአምስት ዓመት ታዳጊ ህፃን ጀምሮ እንዲከተብ የሕክምና ባለሙያዎች ፈቅደዋል። ከዚህ ቀደም የኮሮና ክትባት መከተብ ያለባቸው ከ12 እድሜ ክልል በላይ የሆኑ ነዋሪዎች ብቻ ነበሩ። ክቡራትና ክቡራን የኖህ ሚዲያ ቤተሰቦቻችን ስትከታተሉ የቆያችሁት የዕለቱን አበይት የኖህ ሚዲያ መረጃዎች ነበር። መረጃዎቻችንን እየተከታተላችሁ እስከ መጨረሻ ድረስ አብራችሁን ስለዘለቃችሁ የከበረ ምስጋናችንን በማቅረብ የምንሰናበታችሁ በሌሎች መረጃዎች ዳግም እንደምንገናኝ በመጠቆም ነው። እስከዛው ግን ሰላም ሁሉ በያላችሁበት እንዲሆን ተመኘን። ሰላም።